ليجي قربكوت اندمتاوي الكترونيكس بورد نو ديزاين ما ادرغو نا كرادار غار يتيازه يا برراوچ سمايل بيميادرغوبت انكسقاسي غزي يمياغلغل سيرفايلانس رادار معناتنو سيرچي قربكوت اني هنن سرا بمسرابت غزي بقطتا يا አብሽን ነው የሚያገለግለው ሰርቫይላንስ ራዳር በከፍተኛ ሚሊዮን ዶላሮች ነው ከውጭ ሀገር የሚመጣው አንደኛ አቅም መኖራችንን ያሳያል ማለት ኢትዮጵያውያኖች መስራት እንደምንችል ግን የሚሰራ ኢንቫይሮንመንት መኖር ያስፈልጋል የሚለው አለኝ ስለዚህ የመተዋወቂያ መድረክ አርጌ ወስደዋለሁ ይሄን ይዘን የመጣነው ድሮን የመጀመሪያው ጸረ ተባይ መድኃኒት መርጨት የሚችል ድሮን ነው የተለያዩ ማሳዎች ላይ በመሄድ አውቶኖመስ የሆነ በራሱ ጊዜ ጸረ ተባይ መድኃኒት ይረጫል ማለት ነው ሁለተኛው ይዘን የመጣነው ድሮን ገጠራ አካባቢ መንገድ መኪና ትራንስፖርት ማይደርስበት ቦታዎች ላይ መድኃኒቶች ማድረስ የሚችል ድሮን ነው ለጊዜው እስከ 1 ኪሎ ግራም ድረስ መሸከም ይችላል ለወደፊት እሱን ለመጨመር እየሰራን ነው ሌላው ደግሞ እንደ ሄሊኮፕተር ተነስተው እንደ አውሮፕላን የሚሄድ ድሮን ሰርተናል ቪቶል ይባላል ጆቹ ያንዳንዳቸው ሙሉ ለሙሉ አላማዬ ነው ብሎ ነው ያዙት ይሄን ያዩ ስኬት ስኬታማ እንደሚሆኑ እርግጠኛ ሆኖ ነው በያመቱ የሚያስፈልጉትን ነገሮች ያማሉ እየቀጠሉ ያሉት ለምንድነው የምንወስዳቸው ቦታ ራያቸው እንድቀጥል የሚያደርግ ቦታ ነው ሁሉም ያንዳንዱ የምንወስበት መስክ ማለት ነው እና በዚህም ካን ነኝ ፓይለቶች ያንዳንዳቸው ለሚያሰለጥናቸው ለሚያበቃቸው እንትን ይሄንን ነው ቃል የምገቡት የተለያየ ነገሮችን አይቻለሁ በጣም ነው የሚያምረው ሁሉም ነገር የኛው ነገር ማይቻለው እና የተለያየ ከዚህ በፊት ለመጀመሪያ ጊዜ ተመረቱትን አይሮፕላኖች ማን እንደሰራቸው በስንት ዓመት ተመረቱ እንደተሰሩ ማይቻለው ሁሉንም ማይቻለው የተለያየ ወረቀቶችንም ሰጣውናል የበለጠ ስለሱ መረጃ እንድናወቅ እኔ መሆን የምፈልገው ፓይለት ነው እና ኢትዮጵያ ካለችበት ደረጃ ላይ ወደ ተሻለች ለማድረግ የተሻለች ከሰለጠኑ ሀገራት ውስጥ አንዱ ለማድረግ ነው የተማርኩ ያለሁት እዚህ ከመጣሁኝ በኋላ አጠቃላይ ስለ ሲቪል አቪዬሽን የኢትዮጵያን አየር መንገድ ነው እና ድሮኖችን አይቻለሁ በተጨማሪ ደግሞ እነዚህ አይሮፕላኖች በትንሹ መልኩ እንዴት እንደሚሰሩ እንዴት እንደሚበሩ ክንፋቸው እንዴት እንደሰሩ አይቻለሁ ስለ ሲቪል አቪዬሽን የተገነዘብኩት ነገር ሲቪል አቪዬሽን ከኢትዮጵያ ብቻ ሳይሆን ከኢትዮጵያ አልፎ ለአፍሪካችን እና እንዳለ ወደ ዓለም ሰዎች እንዲመላለሱ ይረዳል ትራንስፖርት ነው እና አዲስ የተፈጠረ ቴክኖሎጂ ነው ከድሮ ጀምሮ እና እኔም ኢንሻአላህ ወደፊት ሄድበታለሁ ያስባለሁ ለሚቀጥለው ትውልድ በጣም ትልቅ ተስፋ እንዳለው ነው እንተን የምለው ለኔም ልጅ ትልቅ ተስፋ ነው አይ ቴክኖሎጂ ለሀገራችንም ትልቅ ለውጥ ነው ፊት እኔ ትምርት እንደሚመስለኝ ከሆነ ሽምደዳ ነበር የሚመስለኝ አሁን በተግባር እንደዚህ በመሆኑ በጣም ደስ ብሎኛል ለሚቀጥለው ትውልድ ትልቅ ተስፋ ነው ሀገራችንንም ያሳድግ ነው ኢኮኖሚካሊም ያሳድግ ነው ደስ የሚል ተስፋ ነው በጣም የሚገርም ነው ያልጠበቅኩት ነገር ነው ያገኘሁት ስፔሻሊ በሜትሮሎጂ በሚሊታሪ እና በአግሪካልቸራል ዘርፍ ላይ የነበሩ በጤናም ዘርፍ ላይ የነበሩ በጣም የሚገርሙ ቴክኖሎጂዎችን አይቻለሁ ለኢትዮጵያ ትልቅ ተስፋ እንዳላት አርጌ የተመለከትኩበት ቀን ነው በልጅነት የሞከርኩት ማለት በ1980ዎቹ ዓመተ ምህረት ነው የሞከርኩት በዛ ወቅት ይሄንን እድል ባገኝ ፕራክቲካል የማደርገው የመጀመሪያው የራሱን አውሮፕላን ሰርቶ አበርር የሚባል ሰው ሆን ነበር በዛ ጊዜ በእኛ ጊዜ ይሄንን እድል ባገኝ ነው አሁንም ግን ከማየውና ኢኖቬሽን ኤጀንሲው ከሚያዘጋጀው ኤግዚቢሽን እና ከማየው ቴክኖሎጂ አንጻር በጣም ሰፊ እድል አለ በ100% ፕራክቲካል አድርገው ሊሰሩ የሚችሉ በጣም ብሪሊያንት የሆኑ ኤሮዳይናሚክስን ቲዮሪ በደንብ አድርገው ያዋሃዱ
ወጣቶችን አይቻለሁ። እኔ ፕሮጀክት አለኝ የድሮን ፕሮጀክት ካና ቃምና ማቴሪያል እየገባልኝ ነው። ሌሎችም ፕሮጀክቶች አሉ ምሳራቸው እና ለሱ ማልባት ትሬኒንግ ማገኛለሁ የሚል እንትን አለኝ። ከስፔስ ሳይንስ ኮሙኒኬት ለማድረግ ዌብሳይታቸውን ወስጃለሁ። እንደገና ደግሞ የሰሩትንም ስራ በጣም ደስ የሚል ነው። እነሱ ድሮን ሰርተዋል ስፔስ ሳይንስ አይቻለሁ። ሌሎችም ደግሞ ተማሪዎችም ገና ቲኔጀርስም እየሰሩ ያሉት ነገር አለ። በአጠቃላይ ሀገራችን ይሄንን ነገር በደንብ ካጎለበተች ብዙ ኢኮኖሚው ይሻሻላል። እንደገናም ደግሞ የዓለምን ስልጣኔ በቀላሉ ኮንትሮል ማድረግ ትችላለች ትደርስበታለች። በዚህ አጋጣሚ ደግሞ ይሄንን ያዘጋጁ የትኛውም የመንግስትም ሴክተሮች ወይ የግል ሴክተሮች ኮንቲኒዩስ የሆነ እንደዚህ አይነት ኤግዚቢሽን ቢዘጋጅ ብዙ ልጆች ወደ ኤሮዳይናሚክስ ቴክኖሎጂ ውስጥ ገብተው ሳተላይትን እስከ ማምጠቅ ድረስ የሚደርሱበት ጊዜ እንደሚሆን 100% እርግጠኛ ነኝ። በደንብ እንዲሰራበት መንግስትም ድጋፍ እንዲያደርግ እንደገናም ደግሞ ልጆችም አቀማቸውን አውቀው በቃ ሁሉም ነገር መስራት እንችላለን ሁሉንም ነገር ካሞከርክ እየወደክ እንደገናም ካሞከርክ መነሳት አይቀርም። መውደቅ ያለ ነው ግን መነሳት እንዳለ ማይደረስ ነገር እንደሌለ በማመን ሁላችንም ብንሰራ ጥሩ ነው እና ደስ የሚል ነገር ነው ያያየሁት ያለሁት። እንደዚህ አይነት ነገሮች እንዲሰፉ አገራችን እንደዚህ የፈጠራ ነገሮችን እንድታስፋፋ በጣም ደስ ይለኛል።